ሰብንበት ቦታ እንድንደስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደስ የማች ክርክር ብቃት ልምዱ የቦታችው ከቷት እንዱ ካደንዛሽ እስካልኮርቅን እናሽ ክርክር ተጠቅቀን ድካም ክልፍ ሀሳቢዞ ሰላም ጤና ይስጥልኝ ውድ የትራፊክ ደነ ፕሮግራም ተመልካቾቻችን። በዛሬ መሰናዳችን መንገድ ላይ ትራፊክ አደጋ ለመከላከል እንዲቻል ታስቦ በጎፍቃደኛ የተማሪ ትራፊክ አባላትን በማሰልጠን የትራፊክ ፍሰቱ የተሻለ ለማድረግና የግረኞችን የመንገድ አጠቃቀም እንዲሁም በወንጀል መከላከል ላይ ያላቸውን ግንዛቤ ለማስፋት እየተሰራ ያለውን ስራ በተመለከተ አንድ መሰናዶ ይዘን ቀርበናል። እንደተከታተሉን በአክብሮት እንጋብዛለን። ለሚኩራ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማው ተመር ጽፈት ዊጋ በመቀናጀት ተሳሳ 1 ቀን 2014 ዓ.ም ተመረተ ወረዳ 14 የካባሎ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ከፍተኛ የመንግስት አካላት ጥሪ የተደረገላቸው እንግዶች በተገኙበት 1200 የሚሆኑ በጎፍ ቀደኛ የተማሪ ትራፊኮችን አሰልጥነው አስመርቀዋል። ከፊትና ከኋላ የሚመጣ ተሽከርካሪን በማስቆም ለይታችንን ከቀኝ የሚመጣ ተሽከርካሪን ወደ ግራ ለማስተላለፍ እግረኛም ሊሆን ይችላል። አይ ሁለት ሶስት አራት አምስት ስድስት ወደ ቀኝ ዞር። እንደዚህ አይነት ስልጠናዎች የመንገድ ላይ ትራፊክ አደጋን ከመከላከል ባሻገር ታዳጊው ስለ ትራፊክ አደጋ ያለው ግንዛቤ እያደገ ይሄዳል። ከዚህም ባሻገር ከራሳቸው አልፈው ለሌሎች የህይወት መዳንና አካል ጉዳት መቀነስ ምክንያት ይሆናሉ። ሰልጣኞችም ኃላፊነት የሚሰማቸው ትውልድ ሆነው ለጉዳዩ ትኩረት የሚሰጡ ይሆናሉ። ስልጠናው የክፍል ትምህርት ነበረው። በክፍል ትምህርት ላይ የበጎ ፈቃድ አገልግሎት ማለት ምንድነው? አላማው ከበጎነት ከራስ ፍላጎት የተነሳ መሆኑን በጎ ፈቃደኛ ሲባል አላማውን በአግባቡ እንዲረዱ ከማድረግ አንጻር አላማውን የማስጨበጥ ስራ ሰርቷል። ከዛ ውጪ በአገልግሎት አሰጣጣቸው ላይ ከስነ ምግባር አንጻር ምን መምሰል አለባቸው? ምክንያቱም አገልግሎት ሲሰጥ ግብረገብ በተገቢው ይኖር ይገባልና ከዚህ ጋር ተያይዞ የግብረገብም ከስነ ምግባር ጋር በተገቢው ስልጠና ያስጨበጥንበት ሁኔታ ነው ያለው። ሌላም በትምህርቶች አካባቢ ያሉ ምልክቶችን እንዲያውቁ ተገቢ የሆነ ንድፈ ሐሳብ ትምህርት ሰጥተናቸዋል። ከዛ ውጪ ነው እንግዲህ የመስኩንም ስልጠና ተሽከርካሪ እንዴት ማስቆም እንዳለባቸው፣ በምን ያህል ርቀት ላይ እንዴት ማስተላለፍ እንዳለባቸው፣ አቋማቸው እንዴት መሆን አለበት የሚለውን ነገር በተገቢው ለማስጨበጥ ጥረት አድርገናል። ይሄ ስልጠና በዚህም ይቆም አይደለም፣ ነገም ከነጎዳም በተገቢው ያለውን ነገር አጠናክረን የማጠናከሪያ ስልጠናዎችን እየሰጠን እንቀጥል ነው የሚሆነው። ያው ለሚኩራ ክፍለ ከተማ እንደ አዲስ ክፍለ ከተማ ነው። ከዛ ጋርም ተያይዞ ከሌሎቹ ክፍለ ከተማ በተለየ ሁኔታ ወደ 1000 በላይ የሚሆኑ ተማሪዎችን ከየትምህርት ቤቱ ተሰብስቦ በሁለት ትምህርት ቤት ላይ ስልጠና እንዲሰጥ በተባለ ሁኔታ ለአራት ቀን ተከታታይ ስልጠና ሰጥተናል። አላማው ካለው ኮክቴል ሁኔታ ጋር ስለ ጸጥታው ተማሪዎቹ በየትምህርት ቤት ላይ በሰላሙቶ በሰላም እንዲገቡ ራሳቸውን የትምህርት ቤቱን ደህንነት በራሳቸው እንዲጠብቁ ከዛም አልፎ የሚያዩትን ነገር ጥቆማ እንዲሰጡ ነው። አንዱ የትምህርቱ አይነት የነበረው ስለ ወንጀል፣ ወንጀል ማለት ምን ማለት ነው? ሁለት ስነ ምግባር ማለት ምን ማለት ነው? ስለ በጎ ፈቃደኝነት፣ ስለ ማህበረሰብ አቀፍና ስለ ትራፊክ አደጋና የመስክሙ ማስተናበሩ ጭምር በአራት ቀን ውስጥ የተሰጠበት ሁኔታ ነው ያለው። ትምህርት ቤት ውስጥ ራሱ የሆነ በአድ ነገር ቢገባ እንኳን እንዴት አድርገው ለማመጠቆም እንዳለባቸው ነው ትምህርቱ ለአራት ቀን ሲሰጥ የነበረውና ለሀገርም ሆነ ለራሳቸው ትልቅ ጠቀሜታ አለ ይሄን ትምህርት ማወቃቸው። ከዛም አልፎ ከትራፊክ ደህንነት ጋር በተያያዘ ተማሪ መውጫና መግቢያ ሰዓት ላይ የራሳቸውን ተማሪዎች ፕሮግራም ተሰጥቷቸው በሰላም ወጥቶ በሰላም እንዲገቡ የማስተናገድ ስራ በሰፊው ሁኔታ ላይ ተሰጠውና ለሀገርም ሆነ
ለትምርት ቤቱ ትልቅ ጠቀሜታ አለው ነው ማለት ነው። ተመራቂ ተማሪዎች የተሰጣቸው የትራፊክ ደህንነት ነው እንጀመከራከል ስልጠና የተሻለ መሆኑን በመግለጽ በትምርት ቤት አካባቢ የሚከሰቱ የመንገድ ላይ ትራፊክ አደጋዎችን ለመከላከል እንዲችሉ የተሰጣቸው ስልጠና ያገልጋይነት ስሜት ፈጥሮብናል ብለዋል። ስልጠናው በጣም አሪፍ ነበር። እስከዛሬ ሲቻገሩ የነበሩ ሰዎች ሲሻገሩም የመኪና አደጋ እንዳይደርስባቸው የኛን እርዳታ እንደሚፈልጉ ተገንዝበል። ከዛሬ ድረስ ብዙ አሰልጣኞችም ብዙ ነገር ሽሉን ነበር፣ ብዙ ነገር አስረድተውናል፣ ብዙ ነገር እናይተናል። ስለዚህ ይሄን ተገንዝበን ደግሞ እኛም ወደፊት ተግባር ላይ እንድናውለው ወይ ደግሞ ለነበረ ወይም አለ ለሚባል ነገር ሳይሆን ሰልጠናናን መተግበር እንዳለብንም ደግሞ በዚሁ አሳይተውናል። በትምህርት ቤታችን በተለያየ ጊዜ ስልጠና ይሰጣል፣ ይመጣሉ ሰልፍ ላይ ስልጠና ይሰጣናል። ካንስ ከስምንትም እንደዚሁ እንማራለን። የግንዛቤ ጥረት ይኖራል ብዙ ጊዜ። ግን እኔ እንዳጋጣሚ የመኪና አደጋ ደርሶብኛል። እዚህ አምስተኛ ክፍል ተማሪ ያለ ማለት ነው። ስነ ምግባር እንዲኖራቸው አሽከርካሪዎች የተለየ ስልጠና ቢሰጣቸው ሁሉም ከመገጨትና ከእንትን አንጻር ብቻ ሳይሆን ታክሲ ላይ የምናየው ስድብ ራሱ ክላክስ ራሱ በጣም የሚያስጠላ ነው። እና ስነ ምግባር ካለ ሀገር ወዳድነት ካለ እድሜ ዋጭሮ አይቀጭ። ለእግረኞችም ለአሽከርካሪዎችም ደስ የሚል ነበር። እግረኞችም ተሽከርካሪዎችም የተሰጠንን በመመልከትና የትራፊክ ህጎችን በማወቅ የተሰጡን የፍጥነት ወሰን 30 ከሆነ በ30 80 ደግሞ ከሆነ ሀይዌ ላይ በ80 በመሄድ አሽከርካሪዎችም እግረኞችም ጥንቃቄ በማድረግ የአደጋ ለመቀነስ የሚደረግ በመሆኑ በጣም ደስ ብሎኛል። እሱን ተረድቻለሁ። የለሚኩራ ክፍለ ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዥን ኃላፊ ኢንስፔክተር ጳውሎስ ደምሴ ሀገር ወዳድ ትውልድ ለመቅረጽና በትምህርት ቤቶች ከሚፈጸሙ ወንጀሎችና የመንገድ ላይ ትራፊክ አደጋን ለመከላከል ከክፍለ ከተማው ትምህርት ቢሮ ጋር በመቀናጀት የተሰጠ ስልጠና መሆኑን ገልጸዋል። በለሚኩራ ፖሊስ መምሪያ ከለሚኩራ አስተዳደር ጋር በመነጋገር ትምህርት ቤት ጋር በጋራ በተለይ ሀገራችን ወቅታዊ ሁኔታ ጋር ያለችበት ሁኔታ ይታወቃል። ይህን አስመልክቶ በከተማችን ዋናው የትምህርት ሴክተር ላይ በመማር ማስተማር ሂደቱ ምንም አይነት የጸጥታ ችግር እንዳይደርስ ይህንም እስካሁን እየተሰራ ያለውን ነገር የበለጠ በማጠናከር ትምህርት ቤትና አካባቢያቸውን ከበጎ ፈቃደኞች ጋር በመተባበር እንዲጠብቁ ለማስቻል ተማሪው በዚህ የተሰጠው ጊዜ ላይ ለአራት ቀናት በወንጀል መከላከል በማህበረሰብ አቀፍ ፖሊስ አገልግሎት በትራፊክ እንቅስቃሴና በበጎ ፈቃደኛ አገልግሎት ላይ ተማሪው ጠበቅ ያለ ግንዛቤ በደንብ ጨብጦ ከሌሎች ባለድርሻ አካላት ጋር በመቀናጀት በቀጣይ በሚሰሩ ተግባራት ላይ ገዛው እንዲሰራ ጥበቃው እንዲያጠናክር የጸጥታ መረጃዎች ሲያገኝ ደግሞ ወዲያው ለሚመለከተው አካል እንዲሰጥ ጥሩ መረጃ እንዲያገኙና ይህንን ተግባራዊ እንዲያደርጉ ታስቦ የተዘጋጀ ነው። በጎ ፈቃደኝነት ምንም አይነት ዋጋ የማይጠይቅ ከራሱ ጥቅም ይልቅ ለማህበረሰቡ ቅድሚያ የሚሰጥ የህሊና እርካታ የሚገኝበት ነው። በመርሃ ግብሩ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ባደረጉት ንግግር ኢትዮጵያ ሀገራችንን ለማፍረስ የእናቱት ነካሽ የሆነው ባንዳ ቡድንና የውጭ ኃይሎች አላማና ሴራ እንዳይሳካ ከህፃን እስከ አዋቂ ሁሉም ዜጋ በኃላፊነት በንቃት መነሳሳትና እጅ ለእጅ በመያያዝ ከወንጀልና ከትራፊክ አደጋ አካባቢያችን መጠበቅ ይገባናል ብለዋል። በተለይም የሀገር ልማት ስራው የትውልድ ልማት ስራው ተማሪዎች ብቁ ይችን ሀገር ነገ ሊረከቡ በሚችሉበት አጠቃላይ አስተሳሰብና የትምህርት የእውቀትና የክህሎት ልንገበይበት የምንችልበት የትምህርት ተቋማት ፍጹም ሰላማዊ ሆኖ በሚሄዱበት ሰላማቸው ተጠብቆ ለተቋቋሙለት ዓላማ እንዲውሉ በማድረግ ሂደት ውስጥ ባለድርሻ አካላት ድርሻቸውን መወጣት ግድ ይላልና ተማሪዎች የእናንተ ድርሻ ከማንም በላይ የማይተካ በመሆኑ በተለይም ደግሞ በዚህ መልክ በዚህ ደረጃ ተደራጅታችሁ ስልጠና ወስዳችሁ የትምህርት ቤትን ሰላም እንዴት እናስጠብቃለን? አሁን ካለው ነባራዊ ሁኔታ ከውዥንብር በነጻ የመማር ማስተማር ሂደቱ በትክክል ውጤታማ መሆን እንዲችል የእናንተ አስተዋጽኦ ከፍተኛ በመሆኑ ለዚህ በመብቃታችሁ ድጋሚ ላመሰግን እወዳለሁ። ድርሻችሁን በጣም ከፍተኛ ነው። ኃላፊነታችሁ እጥፍ ድርብ እንደሆነ በዚሁ አጋጣሚ አረጋግጬ ልነግራችሁ እወዳለሁ። እናንተ በመማር ማስተማር ሂደት ውስጥ እንዳትቆዩ በማድረግ ውዥንብር በመንዛት ሀገር የማፍረስ ተግባር የነሱ ሐሳብና ሴራ እንዳይሳካ በማድረግ ሂደት ውስጥ የእናንተ ሚና በጣም ከፍተኛ ነውና በሰሞኑ በወሰዳችሁት ስልጠና መሰረት ኃላፊነታችሁ ግንባር ላይ ከሚዋደቀው ከሚቆስለውና ከሚሞተው የመከላከያና ሌሎች የጸጥታ ኃይሎች ያልተናነሰ እንደሆነ ልትረዱ ልትገነዘቡ ለዚህ እንድትሰለፉ ድጋሚ ላረጋግጥላችሁ እወዳለሁ። በዚህ ልክ እንድትረዱት ያስፈልጋል። የመንገድ ላይ ትራፊክ አደጋ ከጥንቃቄ ሁለት የተነሳ የሚከሰት አደጋ በመሆኑ
በጉዞ ወቅት ሁሉም የመንገድ ተጠቃሚ በጥንቃቄ ሊጓዝና አደጋውን ሊከላከሉት ይገባል። እነዚህ ተማሪዎች ከትራፊክ አደጋው ጎን ለጎን በትምህርቶች አካባቢ ድርሱ የሚችሉ ወንጀሎችን እንዲከላከሉ ምን ማድረግ አለባቸው? ከራሳቸው ይጀምራል። ከፍተሻ ጋር ተያይዞ አንዳንዴ ጥበቃዎች አካባቢ ድጋፍ ከመስጠት ጋር ተያይዞ በእድሜያቸው በጾታቸው እነሱን የሚመጥን እገዛ እንዲያደርጉ ማስረጃ ከመሆን ጋር ተያይዞ ትምህርቶች አካባቢ አላስፈላጊ ነገሮች እንዳይፈጸሙ ቅድመ መከላከሉ ላይ ምን ማድረግ አለባቸው የሚለውን በእንድፍ ሐሳብም በተግባርም ፍተሻ ሲባል ምን ማለት ነው? እንዴት ነው ፍተሻ ማድረግ የሚቻለው የሚለውን ነገር በተገቢው በንድፍ ሐሳብ የጨበጡበትና የተግባር ልምምድ የሚያደርግንበት ሁኔታ ነው ያለውና ተማሪዎቹ በጣም ፍላጎት ያላቸው እነተም በጎ ፈቃደኝነታቸውን የሚገልጽ አቀባበላቸው ባጭር ጊዜ በርካታ ነገሮችን ሲሰጣቸው የመቀበል ባህሪያቸው ጥሩ ሊባል የሚችል ነው። ይሄን ደግሞ ወደ መስክ ከተገበሩት ውጤታማ ስራ ሰራ ለሚል ምለት ነው ያለኝ። የትራፊክ አደጋ እጅግ በጣም አስከፊ ደረጃ ላይ ደርሷል። ይሄን ለማድረግ ማህበረሰቡ በጎ ፈቃደኞች ወጣቶች ሁሉ ማህበረሰብ ያስፈልጋል። ይሄን ለማድረግ አንዱ በየትምህርት ቤቱ የሚገኙ ተማሪዎችን ማስተናገድ ያስፈልጋል። ይሄ አስፈላጊ የሆነበት በትራፊክ አደጋ በጣም ተጎጂ ከሆኑት አካላት ውስጥ አንዱና ዋንኛው ቁጥር ያዙት ተማሪዎች ናቸው። እነዚህ ተማሪዎች በአምስት መሰረታዊ ትምህርት ላይ ስልጠና ሰጥተናል። አንደኛው ስነ ምግባር ነው። ስለዚህ ለአንድ ሰው ለማህበረሰብ ስነ ምግባር ምን ያህል ጠቀሜታ ነው? ሁለት እነዚህ ልጆች ለማህበረሰቡ አገልግሎት ይሰጣሉ፣ ለተማሪዎች አገልግሎት ይሰጣሉ። ስለዚህ የተግባቦት ክህሎት ያስፈልጋቸዋል። ስለዚህ እንዴት ነው መግባባት የሚገባቸው? ሶስተኛው ወንጀልን መከላከል ወይም ማህበረሰብ አቀፍ ምንለው ያስፈልጋል። ስለዚህ በትምህርት ቤታቸው ወንጀል ቢፈጸም አደጋ ቢደርስ እንዴት ከትምህርት ቤቱ ርዕሰ መምህራን ጋር ተማሪዎች ጋር መምህራን ጋር ተቀናጅተው ለፖሊስ አካላት መረጃ ይሰጣሉ የሚለውን በመሰረታዊነት ሰጥተናል። ጎን ለጎንም ስለ ዓለም አቀፍ መንገድ ምልክትና ማመልከቻዎች እነዚህ ልጆች መንገድን ወጥተው ነው የሚያስተናብሩት። ሰው ምልክትና ማመልከቻዎችን ማወቅ ይጠበቅባቸዋል። አንደኛው ይሄ ነው። ሁለተኛው ስለ ማስተናበር ነው። እንዴት ሰዎችን ማሻገር አለባቸው፣ ተሽከርካሪ እንዴት ማቆም አለባቸው የሚለውን በአራት ቀን ለአምስት መሰረታዊ ስልጠናዎችን አዘጋጅተን የሰጠንባቸው ጊዜያቶች ነበሩ። ትምህርት ቤት ላይ የሁሉም ነገር መፍለቂያ ነው። ፕራይም ሚኒስትሩ ከትምህርት ቤት የወጡ ናቸው። መከላከያ ውስጥ ያሉ ከትምህርት ቤት የወጡ ናቸው። ሐኪሞች ከትምህርት ቤት ነው፣ ፖሊሶች ከትምህርት ቤት ነው የወጡት እና ትምህርት ቤት የሁሉም ነገር መፍለቂያ እንደመሆኑ መጠን ስለ ትራፊክ ደህንነት ተማሪዎች በትምህርት ቤት ደረጃ ላይ አወቁ ማለት አንደኛ ለጸጥታ አካሉ ለትራፊክ ፖሊሱ ስራዎችን ያቀሉለታል ማለት ነው። ሁለተኛ ተማሪዎች ለዚህ አካል ተጎጂ እንዳይሆኑ አስፈላጊውን ግንዛቤ እንዲያገኙ ማድረግ ይቻላል ማለት ነው። ስለዚህ ተማሪዎቻችን የትራፊክ ደህንነት ላይ ግንዛቤ ኖራቸው ማለት ተማሪዎች፣ ወላጆች፣ መምህራን፣ ማህበረሰቡ ከትራፊክ አደጋ ግንዛቤ ኖሯቸው እያደጉ ይመጣሉ። እነዚህ ልጆች ነገ ወላጆች ይሆናሉ። ስለዚህ እውቀት እየሰፋ እያደገ የሚሄድበት ነው ነገር ነው የሚኖረውና ትልቅ ስራዎችንም ያቀላል። እንደ ሀገር ሁሉም ሰው ትራፊክ ፖሊስ አይሆንም፣ ሁሉም ሰው ፖሊስ አይሆንም። ስለ ጸጥታ፣ ስለ ሰላም፣ ስለ አንድነት፣ ስለ አብሮነት እያንዳንዱን እታች ላይ እያሳወቅ ነው ከመጣን ወደ ላይ ላይ ያወቀ የተዘጋጀ የነቃ ተማሪዎች መፍጠር እንችላለን እና ይሄ ስልጠና ለሁሉም ተማሪ ቢያገኙ ስራዎችን ነው እያቀለለ የሚመጣው። የትራፊክ ደህንነት ደግሞ አሳሳቢ ነው። የሰው ህይወትን የሚቀጥፍ ነው፣ ንብረትን የሚያወድም ነው፣ መተኪያ የሌለውን ነፍሳችንን ነው የሚያሳጣን እና ልጆች፣ ወላጆች ግንዛቤ ኖራቸው ማለት ትልቅ ትልቅ ለማህበረሰቡ እገዛ ይሰጠናል ብለን እናስባለን። ለስልጠናው መሰጠት ከፍተኛ አስተዋጽኦ ላበረከቱ አካላት የእውቅና ሰርተፍኬት ተበርክቶላቸዋል። በጎ ፈቃደኛ ተማሪዎቹ በሚያስተናብሩበትና በሚያስተላልፉበት ወቅት ቀና ትብብር ከማህበረሰቡ ሊደረግላቸው ይገባል። አጠቃላይ እንደ ሀገር ለአሽከርካሪዎችና ለእግረኞች ሲሆን እግረኞችም አሽከርካሪዎችም የሚሰጣቸው በስነ ስርዓት የትራፊክ ህጎችን በማክበር የመንገድ ማብራቶችን በማክበር እና ለምሳሌ አንዳንድ ሰዎች አረንጓዴ ሲበራ ዘሎ የሚሻገሩ ሰዎች አሉ። እነሱ በጥንቃቄ ቢሻገሩና ሁሉም ሰው የትራፊክ ህጎችን አክብሮ ቢተላለፍ ደስ ይለኛል። አሁን ያለንበት ወቅት በጣም አስቸጋሪ ወቅት ነው። አገራችን በምጥ ውስጥ ናት ያለችው። ሶ እናት ምጥ ላይ ሆና እናት ችግር ላይ ሆና ከኛ ምን ይጠበቃል የሚለውን ሁላችንም ማወቅ ያስፈልጋል። ሁለት ተማሪዎች አገር ተረካቢ ናቸው። አገራቸውን እንዴት መረከብ አለባቸው? መጀመሪያ ራሳቸውን መጠበቅ ነው። ስለዚህ መንገድ ሲያቋርጡ ቢቻላቸው በዜብራ ባለበት ዜብራ በሌለበት አጋጣሚ በማንኛውም መንገድ ሲያሚያቋርጡ ከሆነ በፍጥነት ግራቀኝ አይተው ፊታቸውን በደብተር በፎጣ በስካርፕ በጥላ ሳይሸፍኑ በፍጥነት ማቋረጥ አለባቸው። አሽከርካሪዎችም ለእግረኞች በየትኛውም መንገድ ላይ ቅድሚያ መስጠት አለባቸው። በማንኛውም ቦታ ላይ ዜብራም ይኖር ባይኖርም በሌለበት ቦታ ላይ ቅድሚያ ሰጥተው እግረኞችን አሳልፈው
ራሳቸው ወደሚፈልጉበት አቅጣጫ እንዲሄዱ መልእክቴን አስተላልፋለሁ። ተማሪዎች ከትምህርት አቀባበል በክፍልም በመስክ ላይም በሰጠናቸው ትምህርት በፍጥነት ተረድተው ተግባሩን ሲፈርሙ ያው ቀድም በእንትን ላይ አይታችሁታል በግልጽ ይሄንን ቤተሰቦቻቸው ይሄንን ነገር እንዲሳካ እነሱም ትብብር አድርገውልናል። ተማሪዎቻቸውን ሰጥተው ለአራት ቀን ከኛ ጋር እንዲቆዩ ሲያረጉ ጥሩ ትብብር አድርገውልናል። አሁንም ተማሪዎች ለነሱ ስብዕና የሚሆን መልካም ዜጋ በመሆን ለሀገር የሚጠቅም ነገር እንዲሰሩ እዚ ላይ የሰጠናቸውን ስልጠና ተቀብለው ከትውርት ቤት መግቢያ ሰዓት ትንሽ ቀደም ብለው ተማሪዎችን በማስተናበር የመቀበል ተማሪዎች ደግሞ ሲወጡና ወደ ቤታቸው ሲሄዱ ደግሞ ተማሪዎች እንዲዙ ትራፊክ እንቅስቃሴም ቢሆን መኪናዎችን አስቆመው የማሻገር የደከሙ ሰዎች ካለ የመረዳዳት የመተጋገዝ ያንድነት ነገር እንዲጠነክር ተልኮ የሰጠናቸውን ተማሪዎችም እኛም እየተከታተልን ይሄ ነገር የበለጠ ጎልብቶ በሌሎችም ላይ ሰፍቶ እንዲጠናከር ለማድረግ ነው። ይሄንን ወላጆች ተቀብለው ከፖሊስ አስተባባሪዎች ጋር እየተነጋገሩ ይህን ስራ የተሳካ እንዲሆን ሁላችንም ድጋፍና ርብርብ ማድረግ ይጠበቅብናል። ሁሉም ሰው አካባቢው ይጠብቅ በሚለው እንደምታ በየመንደሩ ሁሉ ሰፈሩን እየጠበቀ ነው ያለው። አካባቢው ራሱን በራሱ እየጠበቀ ነው። ጸግሮ ለቡሳይ መጠቆም ፈት መታወቂያ የተጠራጠሩትን መታወቂያ እስከማየት ደረጃ ካቅም በላይ ሆነውና ለፖሊስ ጥቆማ የመስጠት ስራ በየመንደሩ ውስጥም በየአካባቢውም እየተሰራ ነው ያለው። ለነዚህም ተማሪዎች ለሚያደርጉት እንቅስቃሴ የአካባቢው ነዋሪም ሆነ ማንኛውም ሰው ትብብር ሊያደርግ ግድ ነው። ምክንያቱም ሁላችንም ስልጣናውንም ያካባቢው ሰው የሚጠብቅ ለአንድ አላማ ነው፣ አገሪቷን ሰላም ለማድረግ ነውና ካለንበት ችግር ለመውጣት የርብርብ ያስፈልጋል። ከፍተኛው ደግሞ የአካባቢው ነዋሪና የተማሪው ትልቅ ድርሻ አለው። ከፖሊስ በላይ ሁሉ ነገር የማይቱን ምድል የመስማቱን ምድል ህብረተሰቡ ጋር ስለሆነ እነዚህ ልጆች ህብረተሰቡም ከጋራ ተባብረው ያለውን የሰላም መጠበቅ ይኖርባቸዋል የሚል መልእክት ነው ማስተላልፈው። ትልቅ ትብብር ሊደረግላቸው ይገባል ነው ማለት። እነዚህ ተማሪዎች ዛሬ ልጆች ናቸው፣ በአስራዎቹ እድሜ ላይ የሚገኙ ናቸው። ነገ በውስጣቸው የምናሰርጸው በጎነት የምናሰርጸው ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ አብሮነት ነገ ትልቅ ቦታ ላይ ደርሰው ለሌሎች መትረፍ ይችላሉ። ዛሬ የምንዘራውን ነው ነገ የምናጭደው። ለልጆች መዝራት ያለብን ሰላምን ነው። ለልጆች ፍቅርን ነው መዝራት ያለብን። አንድነትን ነው መዝራት ያለብን። አብሮነትን ነው። ችግር ደግሞ ሲያጋጥም ለችግር ደግሞ ዘብ የሚቆሙ እነዚህ ህፃናት ናቸውና አንዳንድ አላስፈላጊ አስተሳሰቦች አሉ። ልጆችን ልታዘምቷቸው ነው፣ ልጆች እንደዚህ አይደለም። ለዛ አይደለም የስልጠና ዋናው ዓላማ ያስፈልገበትም ልጆች ዙሪያቸውን እንዲጠብቁ፣ ሰላምን ደህንነትን ጠብቀው ቤተሰቦቻቸው ተረጋግተው ስራቸውን መስራት ይጀምራሉ። ያልተረጋጋ ቤተሰብ ስራውን በአግባቡ መስራት አይችልም። ልጁ በሰላም ወጥቶ በሰላም እንዲገባ የነዚህ የአንድ ሺህ ልጆች ቁልፍ ሚና አለውና መምህራንም አጋዥ ሆነን አመራሩ ይህንን አሰልጥኖ ዞር ማለት ብቻ ሳይሆን ታች ድረስ ውጤቱን በደንብ መገምገም መቻል አለበት። ወደ ሌሎች አካባቢዎችም መስፋት መቻል አለበት። ወደ የትራፊክ ደህንነት ፕሮግራም ተመልካቾቻችን፣ የሰው ልጅ ህይወት የሚቀጥፈውና አካል የሚያጎድለውን ድንገተኛ የሆነውን የመንገድ ላይ ትራፊክ አደጋን ለመከላከል ሁሉም ዜጋ የመንገድ አጠቃቀሙን በማስተካከል ኃላፊነቱን መወጣት ይኖርበታል እያልን ለዛሬው በዚያ በቃን። ሰላም። I'm gonna make you mine.